የአየር ንብረት ለውጥ እያስከተለ ያለውን ተጽዕኖ ለመቋቋም የአፍሪካ ሀገራት ትኩረት ሰጥተው ሊሰሩ ይገባል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። 19ኛው የአፍሪካ የአካባቢ የሚኒስትሮች ጉባኤ እየተካሄደ ነው። ጉባኤን የከፈቱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የአየር ንብረት ለውጥ የሀገራቱ ዋነኛ ተግዳሮት መሆኑን ገልጸዋል። ይህንን ለመከላከልም የአካባቢው ጥበቃ ስራ ላይ ትኩረት ሊሰጥ ይገባል ሲሉም አሳስበዋል። ይህም ቅንጅታዊ አሰራር ማጠናከር እንደሚገባም አሳስበዋል። የአፍሪካ የአካባቢ ሚኒስትሮች ጉባኤ የአፍሪካን የአካባቢ ችግሮችን ለመፍታት እድሎችን መጠቀም፣ ትብብርን ማጎልበት በሚል መሪ ቃል እየተካሄደ ነው።